ብዙ ጉዳዮችን እናነሳለን። ትላንትና የተደረጉ የተለያዩ ተጠባቂ ጨዋታዎች ነበሩ። በእንግሊዝ ፕሪሚየር ሊግ የተለያዩ ተስተካካይ ጨዋታዎች ተደርገው ነበር። ከተደረጉ ተስተካካይ ጨዋታዎች መካከል ተጠባቂ የነበረው የቼልሲና የአርሰናል የስታንፎርድ ብሪጅ ጨዋታ ነበር። ይህንን ጨዋታ አርሰናል 4-2 አሸንፏል። ምናልባት ዘንድሮ አርሰናል ከዚህ ከትልልቅ ቡድኖች ጋር በሚያጫውቶ ሲያሸንፍ ይሄ የመጀመሪያው ነው። በተለይ ከዚህ ከአንደኛ እስከ ሶስተኛ ካሉ ቡድኖች ጋር ተጫውቶ ሲያሸንፍ የመጀመሪያው ነው። ትላንትና የአርሰናል በተለይ ወጣቶቹ ተጫዋቾች እጅግ በጣም የሚደንቅ የሚባል እንቅስቃሴ ላይ ያደረጉት በአጠቃላይ ጨዋታውም ቆንጆ የሚባል ለተመልካች የሚስብ አይነት ጨዋታ ነበር። በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ለመሳተፍ በሚያደርገው ፉክክር ውስጥ አርሰናል ያስመዘገበው ውጤት ትልቅ ትርጉም ይኖረዋል እና ትላንትና የነበረውን ጨዋታ ለማንሳት እንሞክራለን። ከዛ ውጭ ማንቸስተር ሲቲም በሜዳው ብራይተን ኤንድ ሆቭ አልቢዮንን አስተናግዶ የመጀመሪያውን አጋማሽ ተቸግሮ ሁለተኛውን አጋማሽ ደግሞ በተሻለ የሚባል ብርታት እንደዚሁም ደግሞ የኬቪን ደብሮይነ ጥራት ታክሎበት 3-0 አሸንፎ ወደ ሊጉ መሪነት ተመልሷል። የሁለቱ ቡድኖች ማለትም የሊቨርፑልና የማንቸስተር ሲቲ ፉክክር ሁለቱም ቡድኖች ወደዚህ ወደ ፐርፌክሽን ሌቨል ወይም ደግሞ ወደ ፍጽምና ጥግ እየወሰዳቸው ይገኛል እና የሁለቱ የዋንጫ ፉክክር ምን ይመስላል፣ ትላንትና የነበረው ጨዋታ ምን አይነት መልክ ነበረው የሚለውን እናነሳለን። በስፔን ላሊጋም ሪያል ማድሪድ ይበልጥ ወደ ላሊጋው ሻምፒዮንነቱ እየተቃረበ የመጣ ነው የሚመስለው። ፓሪስ ሳን ዠርመንም የፈረንሳይ ሊግ ሻምፒዮን የሚሆንበት እድል በቃ እንደው ከዚህ በኋላ ተአምር ካልተፈጠረ በስተቀረ ይህንን እድል የሚያጣው አይመስልም። ዩቬንቱስም ወደ ኮፓ ኢታሊያው የፍጻሜ ውድድር ማለፉን ወይም ደግሞ ወደ ፍጻሜ ጨዋታ ማለፉን አረጋግጧል። እነዚህና ሌሎች ጨዋታዎችን እናነሳለን። ከዛ ውጭ በአጭር ጉዳዮችን ደግሞ ስንመለከት የማንቸስተር ዩናይትድ የምልመላ ክፍል ኃላፊዎች ወይም ደግሞ የምልመላ ኃላፊዎች በገዛ ፈቃዳቸው ከስልጣናቸው ለቀዋል። ይህ ደግሞ የሆነበት ምክንያት ለምን ተተቸን በሚል ነው እና በምን ምክንያት ለቀቁ? እነማን ናቸው የለቀቁት? በቀጣይስ ዩናይትድ በዚህ ረገድ ምን እነማን ሊተካ አስቧል ወይም ደግሞ ምን አይነት ለውጦችን ሊያደርግ አስቧል የሚለውን ነገር እናነሳለን። ሌሎችም አጫጭር ጉዳዮች ይኖሩናል። እነዚህን ጉዳዮች እያነሳን ነው ቆይታ የምናደርገው። ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን እንደሚኖረን ሰዓት መጠን እነሱንም ወደ አድማጮች እያደረሰን ምላሽም እየሰጠን ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ትላንትና በተደረጉ ሁለት ጨዋታዎች ተጠናቋል። ትላንት አስቀድሞ የተደረገው የሐዋሳ ከተማና የወልቂጤ ከተማ ጨዋታ ነበር። ይህ ጨዋታ በሐዋሳ ከተማ 1-0 አሸናፊነት ነው የተጠናቀቀው። ሐዋሳ ይህንን ጨዋታ እንዲያሸንፍ ወንድማገኝ ኃይሉ ነው 38ኛ ደቂቃ ላይ ጎል ያስቆጠረው። አሰልጣኝ ዘራይ ሙሉ ቡድን ይህንን ጨዋታ ከማድረጉ አስቀድሞ በሲዳማ ቡና በዚህ በሮድዋ ደርቢ በወንድማማቾቹ ደርቢ 3-1 ተሸንፎ ነው ወደዚህኛው ጨዋታ የመጣው። ከዛ ባሻገር የደረጃውንም እንደዚሁ ተነጥቆ ነበር፣ ሁለተኛ ደረጃን ከያዘበት ወርዶ ነበር እና ይህንን ደረጃውን ለማስጠበቅ በዋንጫ ፉክክር ውስጥ ከሊጉ መሪ ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነትም እንደዚሁ ለማጥበብና ቢያንስ ባለበት ለማስጠበቅ እንዲችል ነው ይህንን ጨዋታ ማድረግ አስፈልጎት እና ማሸነፍም ጭምር አስፈልጎት እየነበረ። ወልቂጤ ከተማ ደግሞ በአንጻሩ ምንም እንኳን ከባህር ዳር ጋር መደበኛውን የጨዋታ ክፍል ጊዜ 2-2 ቢያጠናቅቅም በተነሳበት የተጫዋች ተገቢነት ጥያቄ ምክንያት የፎርፌ ውሳኔ ተወስኖበት ነበር። ማለትም 3 ነጥብና 3 ጎል ተቀጥቶ ነበር። ተሸናፊ ሆኖ ነው በውሳኔ ምክንያት ተሸናፊ ሆኖ ነው ወደዚህኛው ጨዋታ አምርቶ የነበረው እና ሁለቱም ቡድኖች ከመሸነፍ ወይም ደግሞ ነጥብ ከማጣት ከመምጣታቸው አንጻር ከፍተኛ ፉክክር ያደርጉበታል። የመሸናነፍ ፍላጎትም በሁለቱ ቡድኖች በኩል ኖሮ ከፍተኛ የሆነ ትንቅንቅ ይታይበታል ተብሎ ነበር ሲጠበቅ የነበረው። ግን ጨዋታው ሲጀምር ቀዝቀዝ ያለና መሀል ሜዳ ላይ እየታጨቀ እንደዚሁም ደግሞ ቁርጥርጥ ያለ የኳስ ፍሰት ያለበት ጨዋታ ነበር ብሎ መናገር ይቻላል። በኳስ ቁጥጥሩ በኩል ወልቂጤ ከተማ በዚህ ጨዋታ ላይ የተሻለው ቡድን ነበርም ማለት ይቻላል። አጠቃላይ የጨዋታው እንቅስቃሴ ከተመለከት ነው ወልቂጤ ከተማዎች በዚህ ኳሱን በመቆጣጠር በኩል ከራሳቸው ሜዳ ክፍል ኳስን በዚህ በቢልድ አፕ ወይም ደግሞ ኳስን እየመሰረቱ በመውጣት ጎል ወደ ተጋጣሚ የጎል ክልል ለመድረስ ሲሞክሩ የነበረበት አጋጣሚ ነበር። ምንም እንኳን አጠቃላይ የነበራቸው ሂደት ስኬታማ ነበር ብሎ መናገር ባይቻልም ቢያንስ ያን አይነት ሙከራ ያን አይነት ፍላጎት በቡድኑ በኩል ተስተውሏል። በአንጻሩ ደግሞ ሐዋሳ ከተማ በቀጥተኛ በሆኑ ኳሶች ወደ ተጋጣሚ የጎል ክልል ለመድረስ እንደዚሁም ደግሞ ተሻጋሪ ኳሶችን በመጠቀም በፈጣንና በአጭር ቅብብሎች ወደ ተጋጣሚ የጎል ክልል ለመድረስ ነበር ሲሞክሩ የነበሩትና ምንም እንኳን እንደዚህ አይነት ፍላጎት ቢኖርም በሁለቱ ቡድኖች መካከል መሀል ሜዳ ላይ
በርከት ያሉ ተጫዋቾች አንዱ ያንዱን ኳስ ለማቋረጥ እንደዚሁም ደግሞ ያቋረጡትን ኳስ ይዘው ወደ ተጋጣሚ ጎል ክልል ለመድረስ ሲሞክሩ የታየበት እና ይሄ ነው ብለሽ ልትናገሪለት ማትሽ አይነት ጨዋታ ነበር የነበረው። ግን በተለይም ደግሞ ወደዚህ በጎል ሙከራዎች በኩል ብዙ የተቸገረ አይነት ጨዋታ ነበር የትላንትናው ጨዋታ። እንደውም የመጀመሪያው የጠንካራ የሚባለው ወይም ደግሞ የመጀመሪያው አስደንጋጭ የሚባል አይነት የጎል ሙከራ ይታየው 23ኛው ደቂቃ ላይ ነው። የወልቂጤ ከተማው የቀይ መስመር ተመላላሽ ተስፋዬ ነጋሽ ከቀይ መስመር ያሻመውን ኳስ ጫላ ተሽታ አለያም ደግሞ የግራ መስመር ተመላላሽ ሆኖ ሲጫወት የምናውቀውና ትላንትና በአማካይ ስፍራ ላይ ሲጫወት የተመለከትነው ረመዳን ነስር ቢያንስ ከሁለት አንዳቸው ሊጠቀሙበትና ጎል ሊያደርጉት የሚገባ አጋጣሚ ነበር። ያጋጣሚ ያንን አጋጣሚ ሁለቱም መጠቀም ሳይችሉ ቀርተዋል። ከዛ በኋላ ግን በትላንትናው ጨዋታ ላይ የመጀመሪያው ብቸኛውም ኢላማው ነው የተጠበቀ ሙከራ ነው ወደ ጎልነት የተቀየረው። 38ኛ ደቂቃ ላይ ብሩክ በየነ ከያዋሳ ከተማ ተጫዋቾች ከመስመር ወርወራ ያገኙትና እሱ ከተከላካዮች ጀርባ ያደረገውን ሩጫ ተከትሎ ያቀበሉትን ኳስ ለወንድማገኝ ኃይሉ በቀላሉ ያቀበሉት ወንድማገኝ ኃይሉ ነው ጎሉን ያስቆጠረው። ምናልባት ይህ ኳስ ከዚህ ቀደም በነበሩ አጋጣሚዎች ላይ የመስመር ዳኞቻችን ከጨዋታው የሆነ አቋቋም ወይም ደግሞ ከጨዋታው የሆነ የጨዋታ መንገድ ነው ብለው ሊያስቆሙት የሚችሉት አጋጣሚ ይመስል ነበር። ግን ትላንትና የነበሩ የመስመር ዳኞቻችን በዚህ ረገድ ተጫዋቹን የዚህ አጠቃላይ የጨዋታውን መንገድ ተከትሎ የወሰኑት ውሳኔ የሚደነቅ ነው። ሁልጊዜ ትችት ብቻ አይደለም ማንሳት ያለብን አዳኞቻችን ላይ፣ እንደዚህ አይነት ደግሞ ትክክለኛ ውሳኔም ደግሞ ሲወስኑ ሊመሰገኑ ሊበረታቱም ይገባልና ትላንትና የወልቂጤ ከተማ ተከላካዮች መዘናጋት ለሐዋሳ ከተማ ጎል መቆጠር ምክንያት ሆኗል። ለጎል መቆጠሩ ምክንያት ብቻ ሳይሆን አጠቃላይም ደግሞ የነበራቸው ቢያንስ ያንን ኳስ ሪከቨር አድርገው ሊያስጥሉ የሚችሉበት እድል ነበር። ያንን ነገር አይደለም የተመለከት ነው እና ሐዋሳ ከተማ በዚች ብቸኛ ጎል ጨዋታውን አሸንፏል። ጎሉ ከተቆጠረ በኋላ በወልቂጤ ከተማ ተጫዋቾች በኩል የአቻነት ጎል ፍለጋ የተለያዩ ሙከራዎችን ሲያደርጉ ተመልክተናል። አበባውና ጌታነህ ከቅጣት ምት እንደዚሁም ደግሞ እንደ አብዱል ከሪም ወርቁና ውሃቡ አዳምስ ደግሞ ያሉት ሌሎች ተጫዋቾች ከቆሙ ኳሶች እና አጠቃላይ ደግሞ ክፍት ከሆነ የጨዋታ እንቅስቃሴ ጎል ለማስቆጠር ሲሞክሩ ነበር። ግን እነዚያ ሙከራዎቻቸው ሳይሳካ ቀርተው የአሰልጣኝ ተመስገን ዳና ቡድን ወልቂጤ ከተማ ሽንፈት ገጥሞታል። ሐዋሳ ከተማም ወደ ሁለተኝነቱ ተመልሷል። ባህር ዳር ከተማና አርባ ምንጭ ያደረጉትን ደግሞ ጨዋታ ስንመለከት ምናልባት ይህ ጨዋታ ሁለት የተለያየ ቢያንስ በዚህ በጨዋታ አቀራረብ ሁለት የተለያየ ፍልስፍና ያላቸውን አሰልጣኞች ያገናኘ ጨዋታ ነው ብሎ ማንሳት ይቻላል። አሰልጣኝ መሳይ ተፈሪና አሰልጣኝ አብርሃም መብራቱ የተገናኙበት ጨዋታ በአሰልጣኝ መሳይ ተፈሪ ቡድን አሸናፊነት ነው የተጠናቀቀው። ባህር ዳር ይህንን ጨዋታ ከማድረጉ አስቀድሞ ቀደም ስናነሳ እንደነበረው ወልቂጤ ከተማ ላይ ባቀረበው የተጫዋች ተገቢነት ጥያቄ ምክንያት 3 ጎልና 3 ነጥብ አግኝቶ አርባ ምንጭ ከተማ ደግሞ ከሀዲያ ሆሳዕና ጋር ምናልባት በዘንድሮ የኢትዮጵያ ፕሪሚየር ሊግ እጅግ በጣም ድራማዊ የሆነና በርከት ያሉ ጎሎችን የተመለከትንበትን ጨዋታ አድርጎ ነው ወደዚህኛው ጨዋታ የመጣው። 4-1 ሲመራ የነበረውን ጨዋታ ከ80 ደቂቃ በኋላ በተቆጠሩበት 3 ጎሎች 4-4 ካጠናቀቀ በኋላ ነው ምናልባት እንደ አርባ ምንጭ ያለ በመከላከሉ ረገድ ጠንካራ የምትይው አይነት ቡድን ላይ ይቆጠራል ብለሽ የማታስቢው የጎል መጠን ነው ተቆጥሮበት። አርባ ምንጭ ከተማ በዛ ጨዋታ ላይ 4-4 ያው ጨዋታውን አጠናቆ ወደዚህኛው ጨዋታ የመጣው ግን በዚህኛው ጨዋታ ላይ ያው ካለፈው ጨዋታው ወይም ደግሞ ካለፈው ስህተቱ በደንብ የተማረ ቡድን ይመስል ነበር። በደንብ በተደራጀ መልኩ ነበር ጎሉን ላለማስደፈር ሲሞክር የነበረው። አጠቃላይም ደግሞ ያው ሁለቱ ቡድኖች በሚታወቁበት አይነት መንገድ ነበር ትላንትና ለመጫወት ሲሞክሩ የነበሩት። ግን ጨዋታው ልክ እንደመጀመረው ምናልባትም ደግሞ ከመጀመሪያው ጨዋታ ከሐዋሳና ከወልቂጤ ጨዋታ በአንጻር ሲታይ ይበልጥ ቀዝቀዝ ያለ ጨዋታ ነበረ። አርባ ምንጭ ከተማዎች በተደራጀ ሁኔታ ነበር ለማጥቃትም ለመከላከልም ሲሞክሩ የነበሩት፣ በፈጣን የመልሶ ማጥቃት ወደ ባህር ዳር የጎል ክልል ለመሄድ ሲሞክሩ የነበሩት። ባህር ዳር ከተማዎች በአንጻሩ በኳስ ቁጥጥሩ በኩል የተሻለ ብልጫ ቢኖራቸውም ያንን ብልጫቸውን ወደ ጎልነት ለመቀየር ተቸግረው ነበር። የአርባ ምንጭ የተደራጀ የመከላከልና የማል ሜዳ እንቅስቃሴ የባህር ዳር ተጫዋቾች ይሄ ነው የሚባል ሲሪየስ የሆነ የጎል ሙከራ እንዳይፈጥሩ አድርጓቸዋል። ግን 39ኛው ደቂቃ ላይ ሀቢብ ከማል ከግራ የፍጹም ሳጥን ክልል ጠርዝ ላይ ያስቆጠራት ጎል ነው አርባ ምንጭ ከተማን አሸናፊ አድርጋ የነበረው። አጠቃላይ ይሄ ቀዝቃዛ የነበረው ጨዋታ ያለምንም ሙከራ ያለምንም ይሄ አስፈሪ የምትይው አይነት የጎል አጋጣሚ ወደ መጀመሪያው አጋማሽ ሊያመራ ነው ወይ ተብሎ ሲጠበቅ፣ አንዳንድ ጊዜ እንዴት ነው
ካልተ ጠበቁ ነገሮችም ጭምር ነው አይደል ቆንጆ ነገሮች ሲወጡ የምናየው እና ያቺ የሀቢብ ካማል ጎል ምናልባት የ19ኛው ሳምንት ምርጧ ጎል ብለን ማንሳት እንችላለን ከዛ ባሻገር በቢያንስ በዚህ በ2014 የኢትዮጵያ ፕሪሚየር ሊግ ውድድር ዘመን ላይ ቆንጆ ወይም ደግሞ ምርጥ ተብለው ሊታሰቡ ከሚችሉ ጎሎች ወይም ደግሞ ለምርጥ ጎልነት በእጩነት ሊያዙ ከሚችሉ ጎሎች መካከል አንዷ ናት ሀቢብ ያስቆጠራት ጎል እንግዲህ ያሰልጣኝ መሳይ ተፈሪን ቡድን አሸናፊ አድርጋለች ውጤቶቹን ተከትለው ሐዋሳ ከተማ 19 ነጥብና 19 ጨዋታዎች 34 ነጥቦችና 6 የጎል ክፍያ ይዞ ሁለተኛ ደረጃ ተቀምጧል ትላንትና የተደረጉትን ጨዋታዎች ተከትሎ አርባ ምንጭ ከተማ ደግሞ ሁለተኛውን ጨዋታ አሸነፈው ቡድን ተመሳሳይ ጨዋታዎችን አድርጎ 26 ነጥብና 2 ጎል ይዟል ሰባተኛ ደረጃ ላይ ነው ተቀምጠው ወልቂጤ ከተማ ደግሞ 19 ጨዋታዎች አድርጎ 24 ነጥብና 7 የጎል እዳ አለበት ባህር ዳር ከተማ ደግሞ በተመሳሳይ 24 ነጥብና 24 ነጥብ አለው 4 የጎል ክፍያ ይዟልና በእንደዚህ አይነት መልኩ ነው የኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት ጨዋታዎች የተጠናቀቁት ከዚህ ቀደም ወይም ደግሞ ከትላንት በፊት የተደረጉ የ19ኛ ሳምንት ውጤቶችን ለማንሳት ያክል እሁድ ለት ቅዱስ ጊዮርጊስና መከላከያ ያደረጉት ጨዋታ 0-0 ተጠናቋል። የዛን ሁለት ሰበታ ከተማ በሲዳማ ቡና 3-0 ሲሸነፍ ሳለዲን ሰይድ የውድድር ዘመኑን የመጀመሪያ ጎል ብቻ ሳይሆን የውድድር ዘመኑን የመጀመሪያ ሃትሪክም ጭምር ሰርቶ ነው ሲዳማ ቡናን አሸናፊ ያደረገው። በውድድር ዘመን አጋማሽ የዝውውር መስኮት ወደ ሲዳማ ቡና ያመራው የቀድሞ የሙገር ሲሚንቶና የቅዱስ ጊዮርጊስ አጥቂ በዛ ጨዋታ ላይ ሃትሪክ ሰርቷል። ድሬዳዋ ከተማ ጅማ አባ ጅፋርን 2-1 ሲያሸንፍ ኢትዮጵያ ቡና ወላይታ ዲቻን 1-0 አሸንፏል። አዳማ ከተማና ሀዲያ ሆሳዕና ያደረጉት ጨዋታ በሀዲያ ሆሳዕና 2-1 አሸናፊነት ተጠናቋል። ፋሲል ከነማና አዲስ አበባ ከተማ 2-2 ተለያይተዋል ጨዋታቸውን። እንትላንትና ደግሞ ሐዋሳ ከተማ ወልቂጤ ከተማን እንደዚሁም ደግሞ አርባ ምንጭ ባህር ዳር ከተማን በተመሳሳይ 1-0 በሆነ ውጤት አሸንፏል። የሊጉ ነይ ደረጃ ሰንጠረዥ ቅዱስ ጊዮርጊስ በ41 ነጥቦች ይመራል ከ19 ጨዋታዎች። ሐዋሳ ከተማ 34፣ ሲዳማ ቡና 33፣ ወላይታ ድቻ በተመሳሳይ 33 ነጥቦችን ይዘው በጎል ክፍያ ተበላልጠው ከአንደኛ እስከ አራተኛ ያለውን ደረጃ ይዘዋል። አዲስ አበባ ከተማ፣ ጅማ አባጅፋርና ሰበታ ከተማ ደግሞ ወራጅ ቀጠና ውስጥ የሚገኙ ቡድኖች ናቸው። በ19 እና በ12 ያው ሰበታ ከተማና ጅማ አባጅፋር 12-12 ነጥቦችን ይዘዋል። ግን በግብ እዳ ተበላልጠው ነው 15ኛ እና 16ኛ ደረጃ ላይ የተቀመጡት። 19ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች እነዚህን ይመስላሉ። ትናንትና በእንግሊዝ ፕሪሚየር ሊግ የተለያዩ ተስተካካይ ጨዋታዎች ተደርገው ነበረ። በ25ኛ ሳምንት ተስተካካይ ጨዋታ የተገናኙት ቼልሲ እና አርሰናል ጨዋታቸውን በአርሰናል 4-2 አሸናፊነት ሲያጠናቀቁ ኤዲን ኤኬቲያ ከአሌክሳንድራ ላካዜት ቅድሚያ ተሰጥቶት የ9 ቁጥር ወይም ደግሞ የአጥቂ ሚናን ተቀብሎ ወደ ሜዳ ገብቶ የነበሩት ተጫዋች 13ኛውና 57ኛው ደቂቃ ላይ ጎል አስቆጥሮ የአሰልጣኝ ሚካኤል አርቴታ የትናንትና ምሽት ውሳኔ ትክክለኛ እንደነበር አሳይቷል። ኤሚል ስሚዝሮ 27ኛው ደቂቃ እንደዚሁም ደግሞ መደበኛው ጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ራሱ ላይ የተሰራን ጥፋት ተከትሎ የተሰጠን ፍጹም ቅጣት ምት ቡካዮ ሳካ ወደ ጎልነት ቀይሮታል። በቼልሲ በኩል ቲሞ ቬርነር 17ኛው እንደዚሁም ደግሞ የቡድኑ አምበል ሴዛር አስፔሊኩዌታ 32ኛ ደቂቃ ላይ ጎሎችን አስቆጥሯል። በ30ኛ ሳምንት የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታ ደግሞ ማንቸስተር ሲቲ ብራይተን ኤንድ ሆቭ አልቢዮንን 3-0 ሲያሸነፍ ሪያድ ማሃሬዝ 53ኛው ደቂቃ፣ ፊል ፎደን 65ኛው ደቂቃ እና በርናንዶ ሲልቫ 82ኛ ደቂቃ ነው ጎሎችን ያስቆጠሩት። ያው የጎሎቹ የተቆጠሩበትን ሰዓት እንደምንመለከተው በሁለተኛው አጋማሽ ነው የተቆጠሩትና በመጀመሪያው አጋማሽ ማንቸስተር ሲቲ እጅግ ተፈትኖ ነበር በዚህኛው ጨዋታ ላይ። እንደውም የብራይተን ኤንድ ሆቭ አልቢዮን ተጫዋቾች ያጨራርስ ችግር ነው እንጂ ምናልባት ብራይተን ጎል ሊያስቆጥር የሚችልበት ማንቸስተር ሲቲንም ደግሞ ምናልባት ከዚህ ከዋንጫ ፉክክሩ ሊያደናቅፍ የሚችልበት አጋጣሚዎች ጥቂት አልነበሩም። የፈጠራቸውም ደግሞ ጥቂት አጋጣሚዎች በኤደርሰን ሞራይስ እና በማንቸስተር ሲቲ ተከላካዮች ሲከሽፉም ተመልክተናልና ምናልባት ብራይተን በቀጣይ ያለው ቡድን ላይ ጥራት የሚጨምር ከሆነ አሰልጣኝ ግራሃም ፖተር የሚከተሉት የጨዋታ መንገድ አጠቃላይ ደግሞ ቡድናቸውም ደግሞ የሚጫወትበት መንገድ ቢያንስ ከዚህ ከመካከለኛ ደረጃ ላይ ከሚቀመጡ ቡድኖች ወይም ደግሞ በዩሮፓ ሊግ በዩሮፒያን ኮንፈረንስ ሊግ ለመሳተፍ ከሚፎካከሩ ቡድኖች መካከል አንዱ መሆን ያስችለዋል። ግን ቡድኑ ያለው በጀት አጠቃላይ ደግሞ ያሉትም ደግሞ የተጫዋቾች ጥራት ያን ያክል የሚያስመካ አይደለም። ያው በሚጫወተው መጠን ወይም ደግሞ አሰልጣኙ እከተለዋለሁ በሚሉት የጨዋታ ፍልስፍና መጠን ውጤት እንዳያስመዘግቡ እያደረጋቸው ይገኛል።
ያንንም ነገር ነው በትላንትናው ጨዋታ ላይ የተመረከተው ኒውካስል ዩናይትድና ክሪስታል ፓላስ ያደረጉት ጨዋታ ነበር። ይህ ጨዋታ ኒውካስል ዩናይትድ 1-0 ሲያሸንፍ ሚጉኤል አልሚሮ ነው 32ኛ ደቂቃ ላይ ብቸኛውን ጎል ያስቆጠረው። ኤቨርተንና ሌስተር ሲቲ ያደረጉት ጨዋታ 1-1 ሲጠናቀቅ ሪቻርድሰን የኤቨርተንን ጎል በጨዋታው መዝጊያ ላይ አስቆጥሮ ቡድኑን አቻ አደረገ እንጂ ሃርቬይ ባርነስ ነው ገና በጨዋታው በተጀመረ በ5ኛው ደቂቃ ጎል አስቆጥሮ የአሰልጣኝ ብሬንታን ሮጀርስ ቡድን ሌስተር ሲቲ በጨዋታው መሪ እንዲሆን ያደረገው። ያው በጨዋታው የመጀመሪያና መዝጊያ ምዕራፎች ላይ የተቆጠሩ ጎሎች ናቸው ለነዚህ ሁለት ቡድኖች አንዳንድ ነጥቦችን የሰጡት። በስፔን ላ ሊጋ 33ኛ ሳምንት አትሌቲኮ ማድሪድ እና ግራናዳ ያደረጉት ጨዋታ ነበር። 0-0 ተጠናቋል። አትሌቲ የአምና የላሊጋ ሻምፒዮንነቱን ያው ዘንድሮ ማስከበር አይችልም፣ ደግሞ የአምና ክብሩ ማስጠበቅ አይችልም። ግን ቢያንስ በአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ በሚደረጉ ፉክክር ላይ ግን ይሄ ተከታይ ጨዋታዎች ላይ ቢያንስ የዚህ የውጤት ወጥነት ማሳየት አለመቻሉ ዋጋ እንዳስከፍለው ያሰጋል። ከወዲሁ ከአውሮፓ ቻምፒየንስ ሊግ ውጭ ሆኗል አይደል? በማንቸስተር ሲቲ ተሸንፎ እና ዲየጎ ሲሞኔ እና አትሌቲኮ ማድሪድ ወደ መጨረሻቸው እየተቃረቡ ያሉ ይመስላሉ። ግን ደግሞ መጨረሻቸው በውጤት ይሆን ዘንድ ወይም ደግሞ አትሌቲኮ ማድሪድን ዲየጎ ሲሞኔ በሰራው ወይም ደግሞ ባስቀመጠው ከፍታ ልክ ዘንድ ይሆን ዘንድ እንዲሆን ቢያንስ በአውሮፓ ቻምፒየንስ ሊግ የመሳተፉን ነገር ሊያረጋግጡለት ይገባል። ደግሞ ለስፔን እግር ኳስ ቅርብ የሆኑ አስተያየት ሰጪዎች የሚያነሱት ሀሳብ ነው። ሴልታ ቪጎ በሜዳው በሄታፌ 2-0 ሲሸነፍ ከሜዳው ውጭ ኦሳሱናን የገጠመው ሪያል ማድሪድ በዴቪድ አላባ፣ በማርኮ አሴንሲዮ እና ሉካስ ቫስኬዝ የ12ኛው 45ኛው እና መደበኛው የጨዋታ ክፍል ጊዜ ተጠናቁ በተጨመረ የባከነ ሰዓት 6ኛው ደቂቃ ላይ በተቆጠሩ ጎሎች አሸንፎ ወጥቷል። የአሰልጣኝ ካርሎ አንቸሎቲ ቡድን አንቴ ቡድሚር ደግሞ 13ኛ ደቂቃ ላይ ጎል አስቆጥሮ የሪያል ማድሪድን መሪነት አጥፍቶ ሁለቱም ቡድኖች አቻ አድርጎ ነበር። በዚህ ጨዋታ ላይ ከሰሞኑ ጎሎች እየቀኑት ይገኛሉ። ወደ ጎል የመጣው ነገር ሁሉ ጎል ሆኖ እየተቆጠረለት አስደናቂ የሚባል ፎርም ላይ ይገኛል ብለን ስናሞግሰው የነበረው ካሪም ቤንዜማ ሁለት ተከታታይ የፍጹም ቅጣት ምቶችን አምክኗል። 52ኛው እና 59ኛው ደቂቃ ላይ ያገኛቸውን የፍጹም ቅጣት ምቶች አምክኗል እና ሁለቱንም ደግሞ ኳሶች በተመሳሳይ አቅጣጫ ነው የመታው እና የኦሳሱና ግብ ጠባቂ ሁለቱንም በቀላሉ አድኖበታል። ግን በትናንትናው ጨዋታ ላይ ካሪም ቤንዜማ ቡድኑ እንዳሸንፍ የነበረው አጠቃላይ እንቅስቃሴ እጅግ በጣም የሚደነቅ ነው ብሎ ማንሳት ይቻላል። በጣሊያን ዋንጫ ግማሽ ፍጻሜ ዩቬንቱስ በሜዳው ፊዮረንቲናን አስተናግዶ ነበር ትላንትና ምሽት። ፌዴሪኮ በርናንዴስኪ 32ኛው እንደዚሁም ደግሞ ዳኒሎ መደበኛው ጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ጎል አስቆጥሮ ዩቬንቱስ በድምር ውጤት 3-0 እንዲያሸንፍ አግዘው ቡድኑ ወደ ፍጻሜው አልፏል። የፍጻሜው ጨዋታ ደግሞ ትክክለኛው የጣሊያን ደርቢ ጨዋታ ነው የሚደረገው። ኮፓ ኢታሊያ ወይም ደግሞ የጣሊያን ዋንጫ በጣሊያን ደርቢ ነው የሚጠናቀቀው። ዩቬንቱስ እና ኢንተር ሚላን ናቸው በዚህ ጨዋታ ላይ የሚገናኙት። ከትላንትና በስቲያ ኢንተር ሚላን የከተማ ተቀናቃኙ ኤሲ ሚላንን በደርሶ መልስ 3-0 በመርታት ወደ ቀጣዩ ዙር እንዳለፈ እንደዚሁ እናስታውሳለን። ስለዚህ ለፍጻሜ የሚገናኙት ቡድኖች በደርሶ መልስ ተጋጣሚዎቻቸውን 3-0 የረቱ ቡድኖች ናቸው። በፈረንሳይ ሊግ እንደዚሁ የተለያዩ ጨዋታዎች ተደርገው ነበር። በተለይ ፓሪስ ሳን ዠርመን ትላንትና የሚያደርገውን ጨዋታ አሸንፎ ወደ ቀጣይ ዙር የዚህ የሊግ ሻምፒዮን ይሆናሉ የሚለው ነገር ነበር ሲጠበቅ የነበረው። ከሜዳ ውጭ ኦንዤን የገጠመው ፓሪስ ሳን ዠርመን በኪሊያን ኢምባፔ፣ በሰርጂዮ ራሞስ እና በማርኪኒዮስ ጎሎች 3-0 ቢያሸንፍም ኦሎምፒክ ማርሴይ በሜዳው ኖንትን 3-2 ማሸነፉን ተከትሎ ቢያንስ በአንድ ሳምንት ዘግይቶበታል የሊግ ሻምፒዮን የሚሆንበት ጊዜ። በማርሴይ ኖንትን 3-0 ሲያሸንፍ የቀድሞ የዌስትሃም አማካይ ዲሚትሪ ፓዬ ሁለት ጎሎችን አስቆጥሯል። አሚን ሀሪት ደግሞ የማርሴይን ሌላኛውን ጎል ያስቆጠረ ተጫዋች ሆኗል። የአርሰናልና የቼልሲን ጨዋታ በዝርዝር ለመመልከት ያክል ጨዋታውን የሚፈልገው ቡድን ነው ያሸነፈው ብሎ መናገር ይቻላል። የትላንትናውን ጨዋታ እጅግ በጣም አዝናኝ የነበረ ክፍት የሆነ የጨዋታ ሂደትም ነበረው። አጠቃላይ የነበረው በሁለቱ ቡድኖች መካከል የነበረው የመከላከል ስህተት ጎሎች እንዲቆጠሩ አድርጓል። አጠቃላይ በትላንትናው ጨዋታ ላይ ኢላማቸውን የጠበቁ ሙከራዎች በሙሉ ናቸው ጎል የሆኑት። 5 ኢላማቸውን የጠበቁ ሙከራዎች ነበሩ በሁለቱ ቡድኖች መኩል፣ 5ቱን ኳሶች ጎል ሆኖ ተቆጥረዋል እና ይሄ ለገለልተኛ ተመልካች እጅግ በጣም አዝናኝ የነበረ በተለይ ደግሞ ከደጋፊ አንጻር ደግሞ ከተመለከትሽው ለአርሰናል ደጋፊዎች ይበልጥ ምቾት የሚሰጥ ጨዋታ ነው ብሎ
ማንሳት ይቻላል። በተለይ ደግሞ አርሰናል ቡካዮ ሳካን በማከለ ወይ ደግሞ ቡካዮ ሳካ በተሰለፈበት የቀኝ መስመር በኩል ነው ለማጥቃት ሲሞክር የነበረው። በዛ በኩል የምናልባት በትላንትናው ጨዋታ ላይ በቼልሲ መከላከል አደረጃጀት ውስጥ ደካማው የነበረው የማላንግ ሳርን እንቅስቃሴም የአርሰናል አጥቂዎች አጠቃላይ ደግሞ የአርሰናል ተጫዋቾች ለመጠቀም ሲሞክሩ ተመልክተናል። 13ኛው ደቂቃ ላይ አንድሬስ ክርስተንሰን ወደ ኋላ መልሳለሁ ወይ ደግሞ ለወይ ለግብ ጠባቂው አለበለዚያ ለማላንግ ሳር አቀብላለሁ ብሎ ያሰበውን ግን ደግሞ ያንን ሐሳቡን ባጠረ ኳስ ምክንያት ሳይተገብር የቀረውን ኳስ ኤዲን ኤኬቲያ አግኝቶ ቆንጆ ጎል አስቆጥሯል። ወዲያው ነው ግን ቼልሲዎች ምላሽ የሰጡት ለዚህ ጎል። 17ኛ ደቂቃ ላይ ቲሞ ቨርነር ከግራ የሳጥኑ ጠርዝ ላይ ወይ ደግሞ ከሳጥኑ ውጪ መጥቶት ግራኒት ዣካ የጨረፈው ኳስ በአሮን ራምስዴል መረብ ላይ አርፋ ቼልሲ ናቸው አድርጋ ነበር። 27ኛው ደቂቃ ላይ በመልሶ ማጥቃት ቡካዮ ሳካና ማርቲን ኦደጋርድ ይዘውት የሄዱትን ኳስ እንደዚሁ በተመሳሳይ ቅድም ባነሳ ነው የዚህ የማላንግ ሳር መስመር ላይ ነው ይች ኳስ የሄደችው እና ይችን ኳስ ማርቲን ኦደጋርድ አቀብሎት ኤሚል ስሚዝሮ ጎል አድርጎ አስቆጥሯታል። 32ኛ ደቂቃ ላይ ሜሰን ማውንት ከግራ ያሻማውን ኳስ ነው ሴዛር አስፒሊኩዌታ ወደ ጎልነት ቀይሯት። እነዚህ ሁለት ቡድኖች አቻ የሆኑት ገና በ32ኛው ደቂቃ ሁለት እኩል የነበረ እጅግ በጣም አዝናኝ የነበረ እና በርከት ያሉ ጎሎች ከዛ በኋላም ይቆጠሩበታል ተብሎ ሲጠበቅ የነበረ ጨዋታ ነበር። ግን አሰልጣኝ ሚካኤል አርቴታ የወሰናቸው የታክቲካል ውሳኔዎች እነዚህም ደግሞ የቀየራቸው ተጫዋቾች ኋላ ላይ ጨዋታው እንዲቆጣጠር ከዛ ባሻገር ደግሞ ተጨማሪ ጎሎችንም ደግሞ እንዲያስቆጠር አግዞታል ቡድኑን ብሎ መናገር ይቻላል። 57ኛው ደቂቃ ላይ በተመሳሳይ እንደዚሁ የቼልሲ ተከላካዮችን ክፍተት ወይም ደግሞ አለመናበብ ተጠቅሞ ኤዲን ኤኬቲያ ጎል አስቆጥሮ ለቡድኑ መልሶ መሪ አድርጓል። በዚህ ጨዋታ ላይ ሁለት ጎሎችን ነው ያስቆጠረው እና ከጨዋታው መጠናቀቅ በኋላ አሰልጣኝ ሚካኤል አርቴታ እዚህ ተጫዋች ላይ ሶስት የነበረ ውሳኔ ወይም ደግሞ ይህንን ተጫዋች በተመለከተ ትንሽ ጠጠር ያሉና ያልተገቡ ውሳኔዎችን ነበር ሶስት የነበረው። ተጫዋቹ በቂ መሰለፍ ደቂቃዎች እንደሚገቡት በትናንትናው በጨዋታው ላይ አሳይቷል ሲል እንደዚሁ አስተያየቱን ሰጥቷል። መደበኛ ጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ቡካዮ ሳካ ወደ ፍጹም ከሳጥን ክልል ውስጥ ይዞት የገባውንና ወደ ጎልነት ሊቀይረው የሚችለውን ኳስ በሴዛር አስፒሊኩዌታ አማካኝነት ጥፋት ተሰርቶበት ነበር። ያንን ጥፋት የተሰራበትን ኳስ ወደ ጎልነት ለመቀየር አልተቸገረም ቡካዮ ሳካ። ምናልባት በአውሮፓ ዋንጫ ፍጻሜ ጨዋታ ላይ የእንግሊዝ ብሔራዊ ቡድን በጣሊያን ሲሸነፍ የመለያ ምቱን ከሳቱ ተጫዋቾች መካከል አንዱ እንደሆነ ይታወቃልና እንደዚህ አይነት በጣም ወሳኝ የሚባል ሰዓት ላይ እንደ ቡካዮ ሳካ ያለ ገና ወጣት የሆነን ተጫዋች የፍጹም ቅጣት ምት ማስመታት ቡድንን ዋጋ ያስከፍልም ወይ በሚል ጥያቄ የሚያነሱ ሰዎች ነበሩ። ግን በትላንትናው ጨዋታ ላይ ኤድዋርድ ሜንዲ ላይ በቀላሉ ነው ጎሉን ያስቆጠረው። ተጫዋቹ ከጊዜ ወደ ጊዜ እንዴት ያለ እየበሰለ እንደመጣ በትናንትናው ጨዋታ ላይ እንደዚሁ አስመስክሯል። ውጤቱን ተከትሎ 32 ጨዋታዎችን ያደረገው አርሰናል 57 ነጥቦችና 10 የጎል ክፍያ ይዞ አምስተኛ ደረጃ ላይ ተቀምጧል። አራተኛ ደረጃ ላይ ከሚገኘው ከቶተናም እኩል ነጥብ ነው የያዘው። ቼልሲ ደግሞ 31 ጨዋታዎችን አድርጎ 62 ነጥቦችን ሰብስቧል። 39 ጎሎችን ነው አጠቃላይ 39 የጎል ክፍያዎች አሉ። ሶስተኛ ደረጃ ላይ ነው የተቀመጠው። አርሰናል ከሶስት ተከታታይ ጨዋታዎች ሽንፈት በኋላ ነው ይህንን ጨዋታ ማሸነፍ የቻለው። ቅዳሜ ከማንቸስተር ዩናይትድ ጋር ከመጫወቱ አስቀድሞ ይህንን ጨዋታ ማሸነፍ መቻሉ ቢያንስ በዚህ የአሸናፊነት ስነልቦናውን ይመልስለታል ብሎ መናገር ይቻላል። ጎሎችን በትናንትናው ጨዋታ ላይ ጎል ያስቆጠሩት ኤሚል ስሚዝሮ እና ቡካዮ ሳካ ምናልባት ከ2006-2007 የውድድር ዘመን በኋላ አንድ ቡድን ውስጥ ከሚገኙና እድሜያቸው ከዚህ ከ21 ዓመት በታች ከሆኑ ተጫዋቾች መካከል 10ና ከዛ በላይ የሊግ ጎሎችን በማስቆጠር ከሩኒና ከሮናልዶ በኋላ አዲስ ታሪክ መጻፍ የቻሉ ተጫዋቾች ናቸው። በተለይ አራቱ የአርሰናል ወጣቶቹ ተጫዋቾች ማለትም ቡካዮ ሳካ፣ ኤሚል ስሚዝሮ፣ ጋብርኤል ማርቲኔሊ እና ማርቲን ኦደጋርድ እጅግ በጣም አስደናቂ የሚባል እንቅስቃሴ ነው እያደረጉ የሚገኙት። አሰልጣኝ ሚካኤል አርቴታም በቀጣይ የቡድኑ ማጥቃት እነዚህ ተጫዋቾች ላይ የሚመሰረት እንደሚሆን ቢያንስ ከሚወስናቸው ውሳኔዎች ወይም ደግሞ ለእነዚህ ተጫዋቾች ከሚሰጣቸው የጨዋታ ደቂቃዎች መረዳት ይቻላል። ከጨዋታው በኋላ የቼልሲ ደጋፊዎች ተቃውሞ ሲያሰሙ ነበር ስቴዲየም ውስጥ እና የቼልሲ አምበል ሴዛር አስፒሊኩዌታ በበቂ ሁኔታ አልደገፋቸውንም፣ ቡድናችን ውጤት በሚያስፈልገው ሰዓት ከጎናችን መሆን በሚገባቸው ሰዓት አልሆናቸውም በሚል መልሶ ያው በኃይለ ቃል ነው ደጋፊዎችን ሲያናገራቸው የተለያዩ ምስሎች ሲያሳዩ የነበሩት። ቼልሲ ከ28 ዓመታት በኋላ ነው በሜዳው ሶስት ተከታታይ ጨዋታዎችን እየተሸነፈው በብሬንፎርድ በሪያል ማድሪድ እና በአርሰናል ነው የተሸነፈው እና ያን ጊዜ ከ28 ዓመታት በፊት ደግሞ የመጨረሻውን ሶስተኛ የሜዳው ላይ ጨዋታውን ያሸነፈው
አርሰናል ነበርና ትላንትናም እንደዚሁ ድጋሚ ሶስተኛው ጨዋታ አርሰናል አሸንፎት ታሪክን ደግሟል። ምናልባት የትላንትናው ጨዋታ ለአርሰናል ደጋፊዎች አጥቃላይ ለአርሰናል እንደ ክለብም ሆነ እንደ ደጋፊዎችም በጣም የሚያስደስት የሚባል ውጤት ነው ያስመዘገበው። በትላንትናው ጨዋታ ላይ ቼልሲ በዚህ በእንግሊዝ እግር ኳስ ማህበር አጥቃላይ በእንግሊዝ መንግስትም የተጣለበትን ቅጣት የጀመረበት ጨዋታ ነበር። አጥቃላይ የአመት ትኬት የገዙ ከ25000 የማይበልጡ ደጋፊዎች ብቻ ነበሩ ስቴዲየም ውስጥ ገብተው የነበረውና ከዚህ በኋላ ቼልሲ በሚያረጋቸው የማንኛውም አይነት ውድድሮች ላይ በተለይ በሜዳው በሚያረጋቸው ጨዋታዎች ላይ አዳዲስ ትኬቶችን መሸጥ አይችልም። የአመት ትኬት የገዙ ደጋፊዎች ብቻ ናቸው ወደ ስቴዲየም ገብተው ጨዋታው መከታተል የሚችሉትና የአውሮፓ ቻምፒየንስ ሊግ ተሳታፊነት እድሉን ያረጋገጠ ነው የሚመስለው። ቼልሲ ግን ቢያንስ በዚህ በቀጣይ በሚኖሩት ጨዋታዎች ላይ እንዲያሸንፍ የዚህ የቡድኑ የማሸነፍ ስለንቦና ለመጠበቅ ደጋፊዎች መኖራቸው መልካም ነው እና ከዚህ በኋላ በሚኖሩ ጨዋታዎች ላይ እንደሚፈተን ነው የሚጠበቀው። ቼልሲ የማርሴዮ አማካይ ቡባከር ካማራ ለሴኔጋል ለመጫወት መስማማቱን የተለያዩ መረጃዎች እያወጡ ይገኛሉ። አሰልጣኝ አሉ ሲሴ ይህንን ተጫዋች ካናገረው በኋላ ምንም እንኳን የፈረንሳይ ፓስፖርት ቢኖረውም ለሴኔጋል ብሔራዊ ቡድን እንዲጫወት አግባብቶታል ነው የተባለው። የሴኔጋል ብሔራዊ ቡድን በተለይ በቅርብ ጊዜያት ላይ የአፍሪካ ሻምፒዮን እንደሆነ እናውቃለን። ከሰባ ሀገር ግብፅን ጥሎ ወደ ዓለም ዋንጫው ከሚሄዱ አምስት የአፍሪካ ሀገራት መካከል አንዱ እንደሆነም ተመልክተናል ነው። ወርቃማ የሚባል ጊዜዋ ላይ የምትገኘው ሴኔጋል እንደ ቡባከር ካማራ ያለ በትልቅ ክለቦች በነ ባየር ሚኒክ በነ ማንቸስተር ዩናይትድ ደረጃ የሚፈልግ ተጫዋችን ማግኘቷ የቡድኑን ጥራት ከፍ ያደርገዋል ተብሎ ነው እየተነገረ የሚገኘው። የማንቸስተር ዩናይትድ የምልመላ ክፍል ኃላፊ ወይም ደግሞ ኃላፊዎች የሆኑት ማርሴል ቦት እና ጂም ሎለርክ በፈቃዳቸው ከክለቡ መልቀቃቸውን እየተዘገበ ይገኛል። ክለቡም ይፋ አድርጓል። ምክንያታቸው ደግሞ አሰልጣኝ ራልፍ ራንግኒክ በቀጣይ የክለቡ የቴክኒክ ጉዳዮች አማካሪ ይሆናሉ ተብሎ የሚጠበቁት ጀርመናዊ ቡድኑ ከነ ሊቨርፑል አንጻር ሲታይ በስድስት ዓመታት እና ከዛ በላይ በሆነ ጊዜ ወደ ኋላ ቀርቷል እና ቡድኑን ለማሻሻል ከዚህ በኋላ ሁለትና ሶስት የዝውውር መስኮቶች ምናልባትም ከአስር በላይ ተጫዋቾች ያስፈልጋሉ። እስካሁን ድረስ የነበሩ ዝውውሮች ክለቡን አልጠቀሙትም በሚል ትችት መሰንዘራቸውን ተከትሎ ለምን ተተቸን በሚል ስሜት ነው ሁለቱም ሰዎች ከኃላፊነታቸው የለቀቁት። በእርግጥ ማንቸስተር ዩናይትድ በዚህ በተጫዋቾች ዝውውር ብቻ ሳይሆን አጠቃላይ እንደ ክለብ ያለውንም ደግሞ እግር ኳሳዊ መዋቅር ለማስተካከል እንደ ኤሪክ ቴናግ ያለ አሰልጣኝን ለመቅጠር ከስምምነት ላይ መድረሱ እየተነገረ ይገኛል። ከዛ ባሻገር ራልፍ ራንግኒክም ደግሞ የዚህ የክለቡን እግር ኳሳዊ መሻሻልም እንደዚሁ ለማገዝ በአማካሪነት መቀጠራቸው ይታወቃል። ከዚህ ከጊዜ አሰልጣኝነታቸው ባሻገር እና እንደዚህ አይነት ሰዎችም ከክለቡ እየለቀቁ ሌሎች እግር ኳሳዊ እውቀታቸው ቢያንስ ዘመናዊ እግር ኳስ ላይ ያላቸው እውቀት ላቅ ያሉ ባለሙያዎችን ያመጣል ተብሎ ነው የሚጠበቀው። የጣሊያን ሴሪያ ለዓለም ዋንጫ ባልተጠሩ ተጫዋቾች መካከል ለማካሄድ ያሰበውን ጨዋታ ወይም ደግሞ ውድድር መሰረዙን አስታውቋል። ይህ ጨዋታ ዓለም ዋንጫ በሚካሄድበት ወቅት አሜሪካ ኦርላንዶ ላይ ነበር ለመካሄድ ታስቦ የነበረው፣ ግን ብዙ የቴሌቪዥን ጣቢያዎች ትኩረታቸውና ስርጭታቸውን ወደ ዓለም ዋንጫ ማድረጋቸውን ተከትሎ ነው ከወዲሁ የናሳብ የሰረዘው። መረጃዎች እነዚህን ይመስላሉ። ጥሩ ቀን።